ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት ሌላ ለልጆች የሚሆን አንድ ሶስ በመጠቀም ሶስት አይነት የምግብ አማራጮችን እንሰራለን። እኔ ሰላም ይልቃል እባላለሁ። እርስዎ ዛሬ ሲመጡ የመጀመሪያው ከሆነ ሰብስክራይብ በማድረግ ቤተኛ ይሁኑ። ወደ አሰራሩ ስንገባ የመጀመሪያውን አይነት ምግብ እናዘጋጃለን። ለዛም እኔ መኮሮኒን የቀቀልኩት፣ እናንተ ግን የፈለጋችሁትን ፓስታም ይሆናል ሩዝም መቀቀል ትችላላችሁ። መኮሮኒያችን በመብሰል ላይ እንዳለ እሱን ወደ ጎን በማድረግ ቀጣይ ግብአታችንን እናዘጋጃለን። ቀጣይ ግብአቶቻችን እንደምታዩት በደቃቁ የተከተፈ ስጋ፣ ምስር፣ እንዲሁም ደግሞ ካሮትና ሁለት ፍሬ ነጭ ሽንኩርት እንዲሁም ደግሞ ቀይ ሽንኩርትን የተጠቀምኩት። ነጭ ሽንኩርቱን ሁሌም እንደምላችሁ ልጆቻችሁ ይከብዳቸዋል ብላችሁ የምትፈሩ ከሆነ አለመስጠት ትችላላችሁ። ይበዛል የምትሉ ከሆነ ደግሞ መቀነስም ትችላላችሁ ማለት ነው። ሁሉንም እንግዲህ የሚከተፈውን ድቅቅ አድርገን ከትፈን የሚሰለሰለውንም ደግሞ ሰልስለን እናዘጋጃለን ማለት ነው። ያን ካደረግን በኋላ እንግዲህ ቀጥለን የምናደርገው መጥበሻችንን ወይም ድስታችንን ካጋልን በኋላ ዘይት እንጨምርና ካሮታችንን ጨምረን እንግዲህ ትንሽ ጠበስጠበስ ካደረግነው በኋላ ቀጥለን ቀይ ሽንኩርትና ነጭ ሽንኩርታችንን ጨምረን እሱንም ደግሞ እንደ መጀመሪያው ሁሉ እናበስለዋለን ማለት ነው። በማስቀጠል ፈጭተን ወይም ደግሞ በደቃቁ ከትፈን ያዘጋጀነውን ስጋ በደንብ አድርገን እያዋሃድን እናበስለዋለን ማለት ነው። በማስቀጠል ያዘጋጀሁትን ምስር እጨምርበታለሁ። ምስሩን እንደምታዩት በደንብ አድርጌ እጥብ አድርጌ ያዘጋጀሁት እሱን እጨምርና እሱንም ደግሞ እያገላበጥኩ አንድ ላይ አበስለዋለሁ ማለት ነው። እዛ በማስቀጠል የደረቀ ቅመም አለኝ፣ አንድ የሻይ ማንኪያ። እሱም ድንብላል ቅጠል፣ ጦስኝ፣ እንዲሁም ደግሞ የስጋ መጥበሻ የቲማቲም ሶስ ጨመርኩኝ። ማንኛውንም አይነት የቲማቲም ሶስ መጠቀም ትችላላችሁ። ቤታችሁ ያፈራውን ተጠቀሙ፣ እንዲሁም ደግሞ ፍሬሹን ቲማቲም መጠቀም ትችላላችሁ። እሱን ከጨመርን በኋላ ውሃ ጨምረን እንግዲህ እየተንተከተከ ሁሉም ነገር እንዲበስል እናደርገዋለን። ምስሩ ቶሎ ነው የሚበስለው፣ ስለዚህ ስጋችን በደንብ መብሰሉን እርግጠኛ መሆን ይኖርብናል። ምክንያቱም ለልጆች ስለሆነ የምናዘጋጀው ጥርሳቸው ላይ ያዝ ያዝ ሲያደርጋቸው ለመብላት ያስቸግሩናል። ጥርሳቸው ላይ ጠንከር ማለት የለበትም። ለዛ ስጋው በደንብ መብሰል አለበት። እንግዲህ ሌላ ሶስ አንሰራም፣ ይህንኑ ሶስ ነው የምንጠቀመው። ለዛ ጨው ሳይበዛበት በመጠኑ እንጨምራለን። ምክንያቱም በምንፈልግ ሰዓት በምንፈልገው አይነት ስናዘጋጅ መጨመሩ መልካም ስለሆነ ማለት ነው። ይህንም ምግብ እንግዲህ በተለይ ደግሞ ስጋ ለማይወዱ፣ ጥራጥሬ ለማይበሉ፣ እንዲሁም ደግሞ አትክልት ለማይወዱ ልጆች ድብቅ አድርጎ ለመስጠት የሚመች ነው። ከሰራሁት ሶስ ላይ እቀንስና የቀቀልኩትን መኮሮኒ አቀላቅላለሁ ማለት ነው። እዛው ሰዓት ላይ ሳይወድ ካቀላቀልኩ በኋላ እንዲሁ እንዳለ ማቅረብ ነው። ይሄኛው ስጋውን እያዩ መብላት ለማይጠሉ ልጆች በጣም አሪፍ ነው። አትክልት እንደነ ካሮት ያሉትን ደግሞ ለማይወዱ ልጆች ለነሱም በጣም ቆንጆ ነው። ምክንያቱም አትክልቶቹን አያዩም፣ ሳያስቸግሩም በቀላሉ ይበላሉ ማለት ነው። በማስቀጠል እንግዲህ ስጋ ለማይወዱ ልጆቻችን ይህንኑ ሶስ በመጠቀም እንዴት በእንጀራ መስጠት እንደምንችል አብረን እናያለን ማለት ነው። በቅድሚያ ያዘጋጀነው ሶስ ከቀዘቀዘልን በኋላ በፉድ ፕሮሰሰር ወይም ደግሞ በጁስ መምቻ እቃ ውስጥ እናስገባና ላም አድርገን እንፈጫለን። ምክንያቱም ደግሞ የምናዘጋጀው ስጋ ለማይወዱ ልጆች ስለሆነ አፋቸው ላይ ሲያኝኩት ስጋውን ቴስት እንዳያደርጉት በደንብ አድርገን ላም አድርገን እንፈጫለን ማለት ነው። ሌላው ደግሞ ይህንን ሶስ አንዴ በርከት አድርጋችሁ አዘጋጅታችሁ ፍሪጅ ውስጥ በማስቀመጥ በምትፈልጉ ሰዓት ከዛ ላይ እየቀነሳችሁ መጠቀም ትችላላችሁ ማለት ነው። ሶሳችንን ፈጭተን ካዘጋጀን በኋላ በማስቀጠል የምናደርገው የምንሰራበትን ድስት ወይም ደግሞ መጥበሻ እናግልና ትንሽዬ ዘይት እንጨምራለን። ዘይቱ ኦፕሽናል ነው። ዘይታችን ከጋለልን በኋላ በማስቀጠል ፈጭተን ካዘጋጀነው ሶስ ላይ የምንፈልገውን ያክል እንጨምርና እኔ ፍሪጅ ውስጥ የቆየ ስለነበረ እንዲላላና ከዘይቱም ጋር እንዲዋሃድ ትንሽ አበስለዋለሁ ማለት ነው። እንደገና ከዛ በኋላ ትንሽዬ እርድን የጨመርኩበት፣ እናንተ ግን ከፈለጋችሁ በርበሬ መጨመር ትችላላችሁ። ያንን ካደረግን በኋላ በማስቀጠል የምናደርገው ውሃን ጨምርበትና ውሃው እንዲፈላ እናደርገዋለን ማለት ነው። ውሃችን ከፈላልን በኋላ በማስቀጠል የምናደርገው ቤታችሁ ውስጥ ልጆቻችሁ የሚወዱት እናንተ ለልጆቻችሁ የምትጠቀሙትን ማንኛውንም አይነት ሽሮ መጨመር ነው ማለት ነው። ከዛ በኋላ እንግዲህ ትንሽዬ ጨው እጨምርበታለሁ። ጨውን እንግዲህ ቅድም ላይ አታብዙበት። አሁን ትንሽ በመጨመር በኋላ ላይ በምንፈልገው መጠን ማስተካከልና መጨመር ይሻላል ብያችሁ ነበረ። ለዛ አሁን ስቀምሰው ትንሽ ስላነሰው ትንሽዬ ጨው ጨምሬበታለሁ። ስጋ እንግዲህ
ሃይ አይረን ሪች ከሆኑ ምግቦች አንዱና ዋነኛው ነው። ስለዚህ ልጄ ስጋ አይወድም አትወድም ብሎ ከመተው ይልቅ እንደዚህ ፍጭትና ድብቅ አድርጎ በመስጠት የዚህ ጥቅም ተካፋይ አድርጓቸው። በማስቀጠል እንግዲህ ልጆቻችን የሚበሉትን ያክል እንጀራ እናወጣለን። እኔ ለሁለት ልጅ ነው፣ ስለዚህ ግማሽ እንጀራ ይበቃኛል። ከዛ በኋላ እንግዲህ ወጣችንን አውጥተን በደንብ አርገን ከዳርዳር እንቀባዋለን። ምንም አይነት ክፍት ቦታ ሊኖር አይገባም። በደንብ አርገን አዳርሰን እንቀባውና እንጠቀልልና እንቆራርጠዋለን ማለት ነው። ይህ ዘዴ እንግዲህ ልጆቻችን ራሳቸውን ችለው ጉርሻ መጠቅለል እስኪለምዱ ድረስ በቀላሉ እያነሱ እንዲመገቡ የሚረዳቸው ነው። ለልጆቻችሁ ምሳ እንጀራ በምትቋጥሩ ቀን ደግሞ እንደዚህ አድርጋችሁ ብትቋጥሩላቸው አንደኛ ለእይታም ይማርካል፣ ሁለተኛ ደረጃ ደግሞ ሳይቸጋገሩ ምሳ ሰዓት ላይ ምሳቸውን ከፍተው እንዲመገቡ ይረዳቸዋል። በማስቀጠል የምንሰራው ደግሞ እንደኔ አይነት ልጅ ካላችሁ ስጋን ማየት መብላት የማይወድ ልጅ ካላችሁ በቀላሉ ድብቅ አድርጋችሁ እንግዲህ በሚወደው ነገር መስጠት የምትችሉትን አይነት አሰራር እናያለን። በቅድሚያ እንግዲህ የምንሰራበትን ድስት ወይም ደግሞ መጥበሻ ካጋልን በኋላ ፈጭተን ካዘጋጀነው ሶስ ላይ የምንፈልገውን ያክል እንጨምርና እናሞቀዋለን ማለት ነው። እኔ ዛሬ የተጠቀምኩት እንግዲህ ቀቅዬ ያዘጋጀሁትን ፓስቲኒ ነው። እናንተ ግን ከፈለጋችሁ ሩዝም፣ ፓስታ፣ መኮሮኒ መጠቀም ትችላላችሁ። ሶሳችንንና ፓስቲኒያችንን በደንብ አድርገን ካዋሃድን በኋላ በማስቀጠል እናወርደውና ልጆቻችን በሚበሉበት እቃ ላይ የሚበሉትን ያክል አውጥቶ ሳይድ የፈለጋችሁትን ማድረግ ነው። ይህንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሀሳብ አስተያየት ካላችሁ ካመንት ማድረግ አትርሱ። በቀጣይ ሳምንት በሌላ ሀሳብ በሌላ ቪዲዮ እስክንገናኝ ቸርን ሰንብት። ቻው።